በጣሊያን 32ተኛ ዓመት የነጻነት በዓል እየተከበረ ነው በተለያዩ የጣሊያን ከተሞች መልካም ዜና አሁን በተለያዩ ድረገጾች በወጣው ዜና ኤርትራ በአፍሪካ ሀገራት የመዳብ ፕሮጀክት እየመራች ትገኛለች እየመራች ያለችው በቻይና ቡድን ሲችዋን ሮድ ኤንድ ብሪጅ ግሩፕ በመታገዝ ነው በቻይና የሚተዳደረው ኢኳል የተሰኘው ድረገጽ የአስመራ ፕሮጀክት አጠቃላይ የገቢ መጠን 5.5 ቢሊዮን ዶላር አስመዝግቧል። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውዴ ቻናላችን ቤተሰቦች የዕለቱን የረፋድ ዜናዎች ዘንመተናል አብራችሁ እንድትቆዩ በአክብሮት እንጋብዛለን ሰናይ ቆይታ ይሆንላችሁ ጠቅላይ ሚኒስተሩን ማግኘት ግድና ብቸኛው አማራጭ ሆኖ አግኝቶ የኢትዮጵያ ሰራተኞች ማኅበራት ኮንፌዴሬሽን የኢትዮጵያ ሰራተኞች ማኅበራት ኮንፌዴሬሽን ኢሰማኮዋን ገብጋቢ ባሏቸው የሰራተኞች ጥያቄዎች ላይ ጠቅላይ ሚኒስትር አብይ አህመድን ለማናገር ጥሪ አቅርበዋል ኮንፌዴሬሽኑ በዘንድሮ የሜዴ በዓል አደባባይ ላይ ሊያነሷቸው የነበሩ ጥያቄዎችን በማካተት ለጠቅላይ ሚኒስትሩ በጻፈው ደብዳቤ እሳቸውን ማነጋገር ለሰራተኞች ምላሽ ለማግኘት እንደሚረዳም አስታውቀዋል በየጊዜው እያሻቀበ በመጣው የኑሮ የኢትዮጵያ ሰራተኞችና ቤተሰቦቻቸው መኖር የማይችሉበት ሁኔታ ውስጥ መሆናቸውን በደብዳቤው የጠቀሰው ኢሰመኮ ጠቅላይ ሚኒስትሩን ማግኘት ግድና ብቸኛው አማራጭ ሆኖ አግኝቸዋለሁ ብሏል ኢሰመኮ የሰራተኞች አንገብጋቢ የሚባሉ ጥያቄዎችን አስመልክቶ ከዚህ ቀደም በተለያዩ መንገዶች ለሚመለከታቸው መንግስታዊ አካላት ጥያቄ ቢያቀርብም ምላሽ ሊያገኝ አለመቻሉን በደብዳቤው ጠቅሷል ከዚህ ቀደም የሰራተኞች ጥያቄ የቀረቡላቸው መንግስታዊ አካላት ጥያቄውን ወደጎን የመግፋት አዝማሚያ እያሳዩ በመምጣታቸው የኢሰመኮ አመራር ጠቅላይ ሚኒስትሩ የአነጋገሩን ጥያቄ ለማቅረብ መገደዱ በደብዳቤ አስረድቷል በአዳማ ከተማ ከፍተኛ የነዳጅ ጥረት በማጋጠሙ አሽከርካሪዎችና ነዋሪዎች ለመንቀሳቀስ መቸገራቸውን አስታወቁም በአዳማ ከተማ አስተዳደር የነዳጅ ጥረት ባጋጠመው አሽከርካሪዎችና ነዋሪዎች ላይ መቸገራቸውን ለብስራት በአዳማ ከተማ ከፍተኛ የነዳጅ ጥረት በማጋጠሙ አሽከርካሪዎችና ነዋሪዎች ለመንቀሳቀስ መቸገራቸውን አስታወቁም በአዳማ ከተማ አስተዳደር የነዳጅ ጥረት ባጋጠመው አሽከርካሪዎችና ነዋሪዎች ላይ መቸገራቸውን ለብስራት ሬዲዮ ተናግረዋል የባለሶስት እግር ባጃጅና የሸገር ተሽከርካሪዎች በነዳጅ እጥረት የተነሳ ለረጅም ሰዓታት ሰልፍ ላይ መሆናቸውንና ከሰልፉ በኋላም ከምንሰራበት የማንሰራበት ሰዓት እየበዛ ነው ሲሉ ተናግረዋል በተጨማሪም ነዋሪዎች በከፍተኛ ሁኔታ ለእንግልት እየተዳረጉ መሆኑንና ወደ ስራና የተለያዩ ቦታዎች ለመጓዝ ረጅም ሰልፎች እንዳሉና በእግር እየተጓዙ መሆናቸውን ተናግረዋል በስራት ቅሬታቸውን ይዞ ያጋጠመውን ችግርና መፍትሄውን ለመጠየቅ ተደጋጋሚ የስልክ ጥሪ ለአዳማ ከተማ አስተዳደር መንገድ ትራንስፖርት ጽፈት ቤት ቢያደርግም ስልክ ሊያነሱ ባለመቻላቸው ለማካተት አልተቻለም ብሏል ዜና ችሎት ፍርድ ቤቱ በጋዜጠኛ ሲሳይ ፍርድ ቤቱ በጋዜጠኛ ጎበዜ ሲሳይ ላይ ተጨማሪ 14 የምርመራ ቀናት ለፖሊስ ፈቀደም። በትላንትና ሁለት ጋዜጠኛ ጎበዜ ሲሳይን ጨምሮ ስድስት ተጠርጣሪዎች በረዳት ፕሮፌሰር ሲሳይ አውግቸው በተከፈተ የጊዜ ቀጠሮ መዝገብ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ቀርበው ነበረም ፍርድ ቤቱም የዋስትናና የጊዜ ቀጠሮ ጥያቄ ላይ ውሳኔ ለመስጠት ለዛሬ ከስድስት ተለዋጭ ቀጠሮም ሰጥቶ የነበረ ሲሆን ዛሬ በዋለው ችሎት 14 የምርመራ ቀናትን ለፖሊስ ፈቅዷል ጋዜጠኛ ጎበዜ ጥፋት ፈጽመዋል ከተባለ እንኳን በሚዲያ ስራቸው አማካኝነት ነው ስለሆነም የምርመራ ሂደቱ መመራት ያለበት በመገናኛ ብዙን አዋጁ ነው በሚል ጠበቃቸው ላቀረቡት መከራከሪያ ፍርድ ቤቱ ምላሽ አለመስጠቱም ተሰምቷል ፖሊስ ስድስቱን ተጠርጣሪዎች ህገ መንግስቱንና ህግን መንግስታዊ ስርዓትን በኃይል ለመቀየር መንቀሳቀስና የሽብር ድርጊት ተግባር በመፈጸም በነጹሐን ዜጎች ላይ ከፍተኛ ጉዳት በማድረሳቸው በሽብር ወንጀል ተጠርጥረው በእስር ቤት እንደሚገኙ ገልጿል ተፋላሚዎች እስካሁን ታክሱ ለማቆም አልተስማሙም በካርቱም ጦርነቱ ቀጥሏል በሱዳን ዋና ከተማ ካርቱም ዘረፋው መጨመሩንና ከፍተኛ አየር ድብደባ እየተፈጸመ መሆኑን ነዋሪዎች ተናግረዋል ተፋላሚ ኃይሎች የአጭር ጊዜ ተኩስ አቁም ስምምነት ለመድረስ እየሰሩ መሆናቸውን አደራዳሪዋ ሳውዲ አረቢያ ገልጻለች የሱዳን ጦር በትላንትና ሁለት ከካርቱም በመሃል ከተማ ፕሬዚዳንቱ ቤተ መንግሥት አካባቢ ከፍተኛ የአየር ድብደባ መፈጸሙን የአይንማኞች ተናግረዋል ፈጥኖ ደራሽ ኃይሉ ተቆጣጥሮ ነዋል ያሉት ቤተ መንግሥት በሱዳን ጦር የአየር ድብደባ ተመቶ መውደቡን ገልጸዋል አምባሳደር ሽብሩ ማሞ ከዓለም አቀፍ የፍልሰተኞች ድርጅት የሥራ ኃላፊ ጋር ተወያዩ በታንዛኒያ የኢትዮጵያ አምባሳደር ሽብሩ ማሞ ከዓለም አቀፍ የፍልሰተኞች ድርጅት የታንዛኒያ ተወካይ ማውሪዚዮ ቡሳቲ ጋር ተወያይተዋል በውይይቱም በታንዛኒያ የሚገኙ ኢትዮጵያውያን ፍልሰተኞች ወደ አገራቸው መመለስ በሚቻልበት ሁኔታ ላይ ምክክር አድርገዋል አምባሳደር ሽብሩ የእስር ጊዜያቸውን ያጠናቅቁ ዜጎች ወደ አገር ቤት ለመመለስ ቀደም ብሎ የተጀመረው ጥረት ተጠናክሮ መቀጠል እንዳለበት አንስተዋል ለዚህም የዓለም አቀፍ የፍልሰተኞች ድርጅት አስፈላጊ መሆኑን የገለጹት አምባሳደሩ ዜጎች በእስር ቤት ቆይታቸው ሰብዊ መብታቸው መጠበቅ እንዳለበት አስገንዝበዋል ዓለም አቀፉ የፍልሰተኞች ድርጅት በእስር ላይ ለረጅም ጊዜ የቆዩና ለታማሚዎች ቅድሚያ መስጠት እንዳለባቸውም አሳስበዋል በዓለም አቀፍ የፍልሰተኞች ድርጅት የታንዛኒያ ተወካይ ማውሪዚዮ ቡሳቲ በበኩላቸው ኢትዮጵያውያንን ጨምሮ የብዙ ሀገር ዜጎች በህገወጥ መንገድ ወደ ታንዛኒያ ገብተው በሀገሪቱ ፖሊስ ቁጥጥር ስር መዋላቸውን አንስተዋል በአሁኑ ወቅት አስቸኳይ ድጋፍ የሚያስፈልጋቸውን ኢትዮጵያውያን ስደተኞች ወደ ሀገራቸው እንዲመለሱ የዓለም አቀፍ ስደተኞች ድርጅት ጥረት እንደሚያደርግ መግለጻቸውን ከውጭ ጉዳይ ሚኒስተር ቃል አቀባይ ጽፈት ቤት የተገኘው መረጃ ያመላክታል የአሜሪካ የአፍሪካ ቀንድ ልዩ ልዑክ ከኢትዮጵያ ዲያስፖራ ተወካዮች ጋር ሊወያዩ ነው የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሃመር በሎስ አንጀለስ ከሚገኙ የኢትዮ አሜሪካ ማህበረሰብ አባላት ጋር ሊወያዩ ነው ልዩ ልዑኩ በሎስ አንጀለስ ቆይታቸው የአማራ የኦሮሞ የሶማሌና የትግራይ ማህበረሰብ ተወካዮችን እንደሚያነጋግሩ የአሜሪካ ውጭ ጉዳይ መስሪያ ቤት ዛሬ ረቡ ባወጣው መግለጫ አስታውቋል ማይክ አመር ከዛሬ ጀምሮ ለ9 ቀናት በሎስ አንጀለስ ካሊፎርኒያ የሚያደርጉት ቆይታ የሰሜን ኢትዮጵያውን ጦርነት እንዲያበቃ ያደረገውን የደቡብ አፍሪካ ግጭት ማቆም ስምምነትን ጀምሮ በኢትዮጵያ ስላሉ ወቅታዊ ጉዳዮች እንደሚወያዩ የአሜሪካ ውጭ ጉዳይ መስሪያ ቤት ገልጿል የአፍሪካ ቀንድ ልዩ ልዑክ ከአሜሪካ ከኢትዮጵያን ከሎስ አንጀለስ ከተማ የሚያደርጉት ውይይት ሰላምን ለማስፈንና የሴቶችን አቅም በማጎልበት የሚያተኩር ነው ተብሏል ዩናይትድ ሙመን ኦፍ ዘ ሆርን በተባለው የሲቪክ ድርጅት የተዘጋጀው ይህ ውይይት የሚካሄደው 500 የሚጠጉ ሰዎችን ማስተናገድ በሚችለው በቦብ ሆፕ ፓትሪዮቲክ አዳራሽ ነው አምባሳደር ሀመር በሎስ አንጀለስ ቆይታቸው ከተማይቱ ከንቲባ ካረን ባስ ጋር ውይይት እንደሚያደርጉም ተገልጸዋል። ካረን ባስ ባለፈው ዳሩር ላይ የሎስ አንጀለስ የመጀመሪያዋ ነባር ሴት ከንቲባ ሆኖ ከመመረጣቸው በፊት በኮንግረስ አባልነታቸው ወቅት ኢትዮጵያን በተመለከተ በሚያራምዷቸው ጠንካራ አቋማቸው ይታወቁ እንደነበረም ተገልጿል አዲሱን ዲጂታል የሞተር ብስክሌት መንቀሳቀሻ ፈቃድ ባለፈው አንድ ወር ብቻ 1600 የሚሆኑ የሞተር ብስክሌቶች አዲሱን ዲጂታል የሞተር ብስክሌት መንቀሻቀሻ ፈቃድ ወስደዋል የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ በአዲስ አበባ ከተማ ከሞተር ብስክሌት ጋር ተያይዘው የሚከሰቱ የመንገድ አጠቃቀም ችግር የትራፊክ መብራት ጥሰትና መሰል ለመከላከል ሲባል በከተማ የሚንቀሳቀሱ ሞተር ብስክሌቶች ላይ ዲጂታል የመንቀሳቀሻ ፈቃድ ቴክኖሎጂ በመጠቀም ለመቆጣጠር የሚያስችል ስርዓት በመዘርጋትና ክትትልና ቁጥጥር ለማድረግ እየሰራ እንደሚገኝ የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ አስታውቋል የአዲስ አበባ ከተማ የትራፊክ ማኔጅመንት ኤጀንሲ ምክትል ዋና ዳይሬክተር ኢንጂነር ኤልያስ ዘርጋም ለአዲስ ሚዲያ ኔትወርክ እንደገለጹት ባለፈው አንድ ወር ብቻ 1600 የሚሆኑ የሞተር ብስክሌቶች አዲሱን ዲጂታል የሞተር ብስክሌት መንቀሳቀሻ ፈቃድ ወስደዋል አዲሱ የመንቀሳቀሻ ፈቃድ በሞተር ብስክሌቶች የሚሰሩ ወንጀሎችን ለመቀነስ አይነተኛ መንገድ ነው ያሉት ኢንጂነር ኤልያስ ለዚህ ከጸጥታ ጋር ትብብር በማድረግ እየሰራ ነው ብለዋል በሞተር ብስክሌቶች ላይ በማኅበረሰቡ ዘንድ በምሬት የሚነሱ ችግሮች መኖራቸውን የገለጹት ምክትለዋና ዳይሬክተሩ አዲስ አበባ የዲጂታል ፈቃድ ወንጀል በሚፈጸሙ አሽከርካሪዎች ላይ ህጋዊ እርምጃ ለመውሰድና ቁጥጥር ለማድረግ ቀላልና ቀልጣፋ ዘዴ መሆኑንም ተናግረዋል ማህበረሰቡ ሞተር ብስክሌቶች ለታለመላቸው ዓላማ ብቻ እንዲውሉ በማድረግ ኃላፊነቱ እንዲወጣ ምክትል ዋና ዳይሬክተሩ ጥሪ አቅርበዋል ሁሉም ሞተር ብስክሌቶች አዲሱን ዲጂታል የመንቀሳቀሻ ፈቃድ መውሰድ እንዳለባቸው የትራፊክ ማኔጅመንት ኤጀንሲ ምክትል ዋና ዳይሬክተር ኢንጂነር ኤልያስ ዘርጋ አሳስበዋል እስራኤል ወደ ጋዛ ሮኬቶችን ማስወንጨፍ ቀጥላለች እስራኤል በጋዛ በፈጸመችው ጥቃት የሞቱ ሰዎች ቁጥር 21 ደርሷል በአየር ድብደባ 64 ሰዎች መቁሰላቸውን የፍልስጤን ጤና ሚኒስትር አስታውቋል የእስራኤል ጦር በበኩሉ ከጋዛ ሰርጥ 27 ሮኬቶችና ሚሳኤሎች ወደ እስራኤል መተኮሳቸውን ገልጿል ከተተኮሱ ሚሳኤሎች ውስጥ 62 ቱ ተመተው መውደቃቸውንም የጦሩ ቃል አቀባይ ተናግረዋል የእስራኤል ጦር አርባ በሚሆኑ የምድር ውስጥ የሚሳኤል ማስወንጨፊያዎችን መደብደቡንም አስታውቋል ያደመጣችሁትን ይመስሉ ነበረ ዜናዎቻችን ከእኛ ጋር ስለቆያችሁ እናመሰግናለን ቻናላችንን ላይክ ሰብስክራይብ ሽር ያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን